ሰላም ሰላም፣ እንዴት ናችሁ? የዛሬው ፕሮግራማችን የሚሆነው ስለ ኦፕሬተር ሲ ፕላስ ፕላስ ፕሮግራሚንግ ምን ይመስላል የሚለውን እናያለን። እንግዲህ ይህ ሲ ፕላስ ፕላስ ፕሮግራሚንግ ለሌሎች ፕሮግራሚንግ ላንጉጆች ይጠቅማል ማለት ነው። ያ ማለት ይሄ ግልጽ ከሆነ እዚህ ላይ ኢንትሮዳክሽን የምናያቸው ነገሮች ግልጽ ከሆኑ መልሰን ሌላ ፕሮግራሚንግ ላንጉጆች ላይ በተዘዋዋሪ የምንጠቀማቸው ስለሆነ ማለት ነው። ስለዚህ ዋት ኢዝ ኦፕሬተር ኢን ሲ ፕላስ ፕላስ ፕሮግራሚንግ ነው። ፈርስት አሳይመንት ሚንስ ኢዝ ኢኳል ቱ የሚለውን ኦፕሬተር እናያለን ማለት ነው። ደ አሳይመንት ኦፕሬተር አሳይን ዘ ቫሉ ቱ ዘ ቫሪያብልስ። እንግዲህ አሳይንመንት ኦር ኢዝ ኢኳል ቱ የሚለው ይህ የሚጠቅመን ለምንድን ነው? አሳይን ዘ ቫሊው ቱ ዘ ቫሪያብልስ፣ ለቫሪያብላችን ቫሊው አሳይን ለማድረግ ወይም ለመስጠት ይጠቅመናል ማለት ነው። ፎር ኤግዛምፕል ኤ ኢዝ ኢኳል ቱ 5 ሰሚን ኮለን ብለን ለማስቀመጥ አሳይንመንት ኦፕሬተር ያስፈልገናል ማለት ነው። ይህ እንግዲህ ጥቅሙ ምንድን ነው? ቫሊው ለመስጠት ይጠቅመናል ማለት ነው። ዘ ፓርት አት ዘ ሌፍት ኦፍ ዘ አሳይንመንት ኦፕሬተር ኢዝ ኢኳል ቱ ኢዝ ኖውን አስ L value or left value. The right one has R value or right value. እንግዲህ the assignment operator ላይ በleft በኩል ያለውና በright በኩል ያለውን value አለ። ይህንን right value and left value ብለን እንጠራቸዋለን። The assignment operation is always taken place from the right to left and never the other ways. እንግዲህ assignment operation always taken place from right to left, ከቀኝ ወደ ግራ ወደ ግራ and never the other way, ከሌላ አይሆንም። for example a is equal to b is semicolon. this statement assigned to the variable a the left value, the value contained in the variable b in the right value. እንግዲህ ይህ a is equal to b ስንል the value contained in the variable b, እንግዲህ የa variable አለች variable a is contained in the variable b on the left value contained in the variables of the right value የሚለውን ያስይዘልናል ማለት ነው። እንግዲህ የአሳይመንት ኦፕሬተር ጥቅሙ ይሄን ይመስላል። ፎር ኤግዛምፕል አሳይመንት ኦፕሬተር አሽ ኢንክሉድ አውስትሪም ዩዚንግ ኔም ስፔስስ ስተዲ። እንግዲህ ኢንት ሜን ኦፕን ብራኬትስ ኤንድ ክሎዝ ብራኬትስ ኦፕን ደ ብራስ ኢንት ኤ ኮማ ቢ ኢንት ኤ ኮማ ቢ ሰሚን ኮለን። ይህ እንግዲህ ኢንት ኤ ኤንድ ቢ ኢዝ ዋት ዲክላሬሽን፣ መጀመሪያ ዲክላር አረግን ማለት ዘን ኤ ኢዝ ኢኳል ቱ 10 ኢዝ ሰሚን ኮለን አሳይን ኦር አሳይን ኢኒሻላይዘር ወይም አሳይን ዘ ቫሊ ኦፍ ኤ ኢዝ ኢኳል ቱ ፋት 10። እንግዲህ አሳይመንት ኦፕሬተር የሚጠቅመን ቫሊዋችን ወይም ለቫሪያብላችን ቫሊው ለመስጠት ይጠቅመናል ስላል ነው ማለት ነው። ስለዚህ b is equal to 4 a is equal to b is equal to 7 ሰሚን ኮለን እነዚህ አሉ። ስለዚህ c out a ሰሚን ኮለን c out b ፖቴሽን ማርክ ዳብል ፖቴሽን ማርክ and c out b ፖቴሽን ማርክ ያለው ሰሜን ኮለን ሪተርን 0። እነዚህ አውትፑታቸው ምን ይመስላል የሚለውን እናያለን ማለት ነው። ስለዚህ እነዚህ ፕሮግራም እንግዲህ ሲአውታችን ኢንዲል የሚለውን ስላልተጠቀም ምን ይሆናል? ባንድ ላይን ወይም ባንድ መስመር ላይ ብቻ ነው ማለት ነው አውትፑታችን የሚወጣው። ኒው ላይን ብንጠቀም ወይም ኢንዲል ብንጠቀም ግን ወደታች ኤ ፎር ቢ ሰቨን እያለ ይወጣልን ነበር ማለት ነው። ስለዚህ አሳይመንት ኦፕሬተራችን የሚጠቅመን ቫሊው አሳይን ለማድረግ ወይም ለቫሪያብላችን ቫሊው ለመስጠት ይጠቅመናል ማለት ነው። በፕሮግራሙ እስኪ እናየው። የመጀመሪያው ሲአውት ኤ ደብል ኮቴሽን ማርክ ኤ ሁለት ነጥብ ከዛ ሰሜን ኮለን ይላል። ይሄ እንግዲህ ምን ይሆናል? አውትፑት ምን ይሆናል? ኤ ከዛ ሁለት ነጥብ ጋር የምትለው ትወጣለች ማለት ነው። የመጀመሪያው ትወጣለች። ለምን ውስጥ ስለገባች ደብል ኮቴሽን
ግብር ኮቴሽን ማርክ ስለተጠቀም እንዳለ ነው የሚወጣልን ማለት ነው። ቫልዩ አይደለም የሚወጣልን፣ ቫልዩ ሳይሆን ኤ ሁለት ነጥብ ዋጋ ትወጣለች ማለት ነው። ዘ ሰከንድ አውትፑት ኢዝ ኤ ሲ አውት ኤ ሰሚን ኮለን የሚለው ዊዛውት ዳብል ኮቴሽን ማለት ነው። ይሄኛው ዊዛውት ኮቴሽን ማርክ ከሆነ ምን እንዲህ ነው የሚወጣልን? ቫልዩ ነው የሚወጣልን። ስለዚህ ዋት ኢዝ ዘ ቫልዩ ኦፍ ኤ the value of a is ስንት ይወጣልና ማለት ነው? 4 እንዴት 4 ሆነ ነው? for example a is equal to 10 b is equal to 4 a is equal to b is equal to 7 okay ስለዚህ a is equal to b ታ ስላል a is equal to b ስላል what is the output of a ነው? ከላይ የሰጠነው ግን a 10 ነው b is equal to 4 ነው a is equal to b ነው b is equal to 7 ነው። ስለዚህ አውትፑታችን ምን ይሆናል ማለት ነው? 4 ይሆናል ማለት ነው። ለምን? a is equal to b ስላለ ማለት ነው። what is the b? the value of b is what? 4 ማለት ነው። ስለዚህ አውትፑታችን 4 ይሆናል። the third output is c out ደብል ኮቴሽን ማርክ ቢ ሁለት ነጥብ የምትል ስለሆነ ደብል ኮቴሽን ማርክ ስለተቀመጠበት እንዳለ ቢ ሁለት ነጥብ የምትለው ትወጣለች ማለት ነው። ዘ ፎርስ ኢዝ ሲአውት ኢዝ ሲአውት ዘ ቢ ሰሚን ኮለን ቢ ኢዝ ዋት ኢዝ ኢኳል ቱ 7 ቢ ኢዝ ኢኳል ቱ መጨረሻ ላይ ሰሚን ኮለን ተጠቅመናል። ስለዚህ ከላይ ቢ ኢዝ ኢኳል ቱ 4 ኤ ኢዝ ኢኳል ቱ ቢ ብለናል። ቢ ኢዝ ኢኳል ቱ ዋት 7 ስላል 7 ኢዝ ዘ አውትፑት ኦፍ ዘ ፕሮግራም። ስለዚህ a 2.4 ከዛ ስፔስ ይሆንና b 2.7 የሚለው አውትፑት ሆኖ ይወጣልናል ማለት ነው። ኦኬ አርትሜቲክ ኦፕሬተርስ እንግዲህ አሳይመንት ኦፕሬተር ኢን ሲ++ ይሄን መስላል ካል what is arithmetic operators? arithmetic operator የሚለው addition, subtraction, division and multiplication and modulus እነዚህ ናቸው 5 arithmetic operations supported by in C++ languages are there. This is addition, subtraction, multiplication, division and modulus. Modulo ሚሎ ማለት እነዚህ አምስቱ የአርትሜቲክ ኦፕሬተርስ ኢን C++ ፕሮግራሚንግ ሰፖርትድ ይደረጋሉ ማለት ነው። Modulus is the operation that gives the remainder of the division of the two values. እንግዲህ modulus ሲነን ይሄ operation that gives the remainder of the division of two values. ሁለት ቁጥሮች ሲኖሩን የነዛ division እና remainder ማለት ነው። ይሄም ቀሪው ነው። ቀሪው value ምን ብለን እንጠራዋለን? modulo ብለን እንጠራዋለን። for example a is equal to 11 modulus 3 ሰሚን ኮለን። እንግዲህ modulo የሚለው modulus እንለዋለን። modulus ይሄ ይሄ ማለት ምንድን ነው? the remainder of the division of two values ስላለን 11 divided by 3 ስንት ይሆናል? 11 ሲካፈል ለ3 3 ማለት 3 ያ what is the remainder? the remainder is what? 2 the variable will contain the value of 2 since 2 is the remainder of row division dividing 11 between 3 11 እና 3 ስናካፍለው 3 3 ይመጣና ሪሚንደርስ እንዲቀረናል 2 ማለት 2 ስለሚቀረን ስለዚህ a is equal to 11 modulus of 3 is equal to a is what 2 ይሆናል ማለት ወይም the modulus is equal to 2 የሚለውን ቫልዩ ይሰጠናል ማለት ነው። arithmetic assignment operators እንግዲህ arithmetic assignment operator 5 ናቸው ብለናል 5 ናቸው እነዚህን እስኪ የምናይ ይሆናል ማለት ነው። ሎንግ ሃንድ ኤንድ ሾርት ሃንድ ብለን እንወስዳቸዋለን። ሎንግ ሃንድ የሚለውን ስናይ x is equal to x times y ሰሚን ኮለን x is equal to x divided by y ሰሚን ኮለን x is equal to x modulus of y ሰሚን ኮለን x is equal to x plus y ሰሚን ኮለን x is equal to x minus y ሰሚን ኮለን የሚለው ሎንግ ሃንድ ብለን እንወስዳቸዋለን። እነዚህ ሾርት ሃንድ ብለን ስንወስድ ባጭር ለማጻፍ ማለት ነው።
በአጭር ስንጽፍ እነዚህኞቹ ሎንግ ሃንድ ስንላቸው እችኛቱ ደግሞ በአጭር ይህኛው ሎንግ ሃንድ ብለን እንወስደዋለን። በአጭር ስንጽፍ ሾርት ሃንድ ደግሞ ኤክስ ታይምስ ኢዝ ኢኳል ቱ ዋይ ሰሚን ኮለን እኩል ናቸው እኩል ናቸው። ኤክስ ኢዝ ዲቪዥን ኦፍ ኢዝ ኢኳል ቱ ዋይ ሰሚን ኮለን ኤክስ ሞዱለስ ኦፍ ኢዝ ኢኳል ቱ ዋይ ሰሚን ኮለን ኤክስ ፕላስ ኢዝ ኢኳል ቱ ዋይ ሰሚን ኮለን ኤክስ ማይነስ ኢዝ ኢኳል ቱ ዋይ ሰሚን ኮለን። እነዚህ ቫልዩዎች እንግዲህ እኩል ናቸው ተመሳሳይ ናቸው፣ ነገር ግን ሾርት ሃንድ እና ሎንግ ሃንድ የሚለው ቢሆን እንጂ ማለት ነው። ስለዚህ ኤክስ ታይምስ ኢዝ ኢኳል ቱ ዋይ ሰሚን ኮለን ማለት ኤክስ ታይምስ ኤክስ ኢዝ ኢኳል ቱ ኤክስ ታይምስ ዋይ ሰሚን ኮለን ማለት ነው። እዚህኛው ስንመጣ እንግዲህ አውኳርድ ኢዚ ኢዚስት እንላለን። አውኳርድ ኢዚስት ኢዚ ኤክስ ኢዝ ኢኳል ቱ ኤክስ ፕላስ 1 ሰሚን ኮለን ኤክስ ኢዝ ኢኳል ቱ ኤክስ ማይነስ 1 ሰሚን ኮለን የሚለው እንግዲህ አውኳርድ ነው። ኢዚ ደግሞ ኤክስ ፕላስ ኢዝ ኢኳል ቱ 1 ሚንስ ኤክስ ኢዝ ኢኳል ቱ ኤክስ ፕላስ 1 ማለት ነው። አውኳርድ ስንጽፈው ኤክስ ኢዝ ኢኳል ቱ ኤክስ ፕላስ 1 ከሆነ ኢዚ ዋይ ስንጽፈው በቀላሉ ስንጽፈው ደግሞ ኤክስ ፕላስ ኢዝ ኢኳል ቱ 1 የሚለውን ያስይዛል። ኤክስ ኢዝ ኢኳል ቱ ኤክስ ማይነስ 1 ሰሚን ኮለን ኤክስ ማይነስ ኢዝ ኢኳል ቱ 1 ኢዝ ኢዚ ኢዚስት ስንጽፈው ደግሞ ኤክስ ፕላስ ፕላስ ማለት ኤክስ ፕላስ 1 ኤክስ ኢዝ ኢኳል ቱ ኤክስ ፕላስ 1 ማለት ነው። ኤክስ ፕላስ ፕላስ ኤክስ ማይነስ ማይነስ ሚንስ ኤክስ ኢዝ ኢኳል ቱ ኤክስ ማይነስ 1 ማለት ነው። ኤክስ ኢዝ ኢኳል ቱ ኤክስ ማይነስ 1 የሚለውን ያስይዝልናል ማለት ነው። ኮምፔሪንግ ዘም ኢንት ኤ ኢዝ ኢኳል ቱ 10 ኢንት ጄ ኢዝ ኢኳል ቱ 15 ፍሎት ኬ ኢዝ ኢኳል ቱ 15.0 ሰሚን ኮለን እነዚህን ኮምፔር እናድርግ እስኪ። ጄ ዲቫይድ ባይ አይ ኢዝ ኢኳል ቱ ምን ይሆናል ነው። ጄ ዲቫይድ ባይ 15 ሲካፈል ለ10 ስንት ይሆናል ማለት ነው። መልሱ ምን ይሆናል? አንድ ኢል ዋን ድን መልስ የሚሆነው ዋን ነው። ለምን እንደሆነ ዋን ያልነው ለምን 15 ሲካፈል ለ10 አንድ ብቻ አይደለም ምንድነው በፖይንት ይመጣል ስለዚህ 1.5 ማለት 1.5 ለምን አላል ነው ስንል ኢንቴጀር ነው ኢንተርኔት ተባለ ኢንት አይ ኢንት ጄ ስላል ኢንቴጀሩን ነው የምንወስደው እንጂ ፍሎት ፖይንቱን ወይም ደብል ፖይንቱን አንወስድም ማለት ነው። ስለዚህ አንሰር የሚሆነው ጄ ዲቫይድ ባይ 1 አይ ኢዝ ኢኳል ቱ 1 የሚለውን ብቻ ነው የምንወስደው። 1.5 ብለን ከወሰድ ስህተት ነው ማለት ነው። ጄ ሞዱለስ ኦፍ አይ ኢዝ ኢኳል ቱ ጄ ሞዱለስ ኦፍ አይ ጄ ኢዝ 15 አይ ኢዝ 10 15 ሲካፈል ለ10 ስንት ይሆናል ማለት ነው? አንዳንድ ቀሪ ስንት አለን ማለት ነው? 5 ማለት ነው። ስለዚህ ሞዱለስ ኢዝ ዘ ሪሚንደር ኦፍ ዘ ቱ ቫልዩስ ሚንስ 5 15 ሲካፈል ለ10 አንዳንድ ይደርሳቸውና ቀሪ 5 አለን 5 ይሆን ጄ ሞዱለስ ኦፍ አይ ኢዝ ኢኳል ቱ 5 ይሆናል ማለት ነው። ኬ ዲቫይድ ባይ አይ እንግዲህ ኬ ኢዝ ፍሎቲንግ ፍሎቲንግ ዳታ ታይፕ ኬ ኢዝ ኢኳል ቱ 15.0 ሲካፈል ለ10 ስናደርገው ስንት ይመጣልናል? ኬ 1.5 ብለን እንወስደዋለን። ለምንድነው 1.5 ያልነው ስንል ኬ ኢዝ ዋት ዳታ ታይፕ ምንድነው? ፍሎት ስለሆነ ነው። ቅድም ግን አንድ ብቻ የወሰድነው ጄ ዲቫይድ ባይ አይ ኢዝ ኢኳል ቱ 1 ብቻ የወሰድነው ሁለቱም ምንድናቸው? ኢንቴጀር ስለሆኑ ኢንት አይ ኢዝ ኢንቴጀር ኢንት ጄ ኢዝ ኢንቴጀር በት ፍሎት ኢዝ ኬ ኬ ኢዝ ፍሎት ስለሆነ 1.5 የሚለውን መልስ ይሆናል ማለት ነው። ኬ ሞዱለስ ኦፍ አይ ኢዝ ኢኳል ቱ ኬ ኢዝ 15 15 ሲካፈል ለ10 ይሄ ምን ይሆናል? ሞዱለስ ማለት 15 ሲካፈል ለ10 ስንት ይሆናል? ኢት ኢዝ ኢሌጋል ኢት ኢዝ ኢሌጋል ፎር ሞዱለስ ዘ ኦፕራንዲስ ካን ኦንሊ ቢ ኢንቴጀር ሞዱለስ ላይ ምንም ሆነ አለበት ኢንቴጀር
ኢንቴጀርን ብቻ ነው ሞዱልስ ላይ ማካፈል የምንችለው ኢንቴጀር ብቻ ሲሆን እንጂ ምንም ማካፈል አንችልም ማለት ነው። ፍሎቲንግ ደብል እነዚህ የሆኑትን ማካፈል ስለማንችል ኢሌጋል ይሆናል ማለት ነው መልሳችን። ኮምፓውንድ አሰስመንት፣ ኮምፓውንድ አሰስመንት ሚንስ ፕላስ ኢዝ ኢኳል ቱ ማይነስ ኢዝ ኢኳል ቱ ማልቲፕሊኬሽን ኢዝ ኢኳል ቱ ዲቪዥን ኢዝ ኢኳል ቱ ሞዱልስ ኢዝ ኢኳል ቱ ግሬተር ዛን ኢዝ ኢኳል ቱ ሌዘር ሌዘር ኢዝ ኢኳል ቱ ኢቲሲ። እነዚህን ኮምፓውንድ አሰስመንት ብለን እንጠራቸዋለን። ዊ ዋንት ቱ ሞዲፋይ ዘ ቫልዩ ኦፍ ዘ ቫሪያብል ባይ ፐርፎርሚንግ አን ኦፕሬሽን ኦን ዘ ቫልዩ ከረንትሊ ስቶርድ ኢን ዛት ቫሪያብልስ ዊ ካን ዩዝ ኮምፓውንድ አሳይመንት ኦፕሬተር። እንግዲህ ኮምፓውንድ አሳይመንት ኦፕሬተር ስንጠቀም ዘ ቫልዩ ኢዝ ፕላስ እዚህ ጋር ማለት ፕላስ ኢዝ ኢኳል ቱ ኢንክሪዝ ሰሜን ኮለን a is minus is equal to 5 a is division is equal to b semi colon prices times is equal to units plus 1 semi colon እነዚህ እንግዲህ expression ናቸው is equal to ከማን ጋር እኩል ናቸው the value is equal a the value plus is equal to increase means value is equal to value plus increase ማለት ነው a minus is equal to 5 means a is equal to a minus 5 ማለት ነው equivalent value። ስለዚህ compound assessment assignment ስንጠቀም ማለት compound assignment ስንጠቀም ማለት a division is equal to b means a is equal to a divided by b ማለት ነው። ስለዚህ በcompound assignment ስንጠቀም ይሄንን ይመስላል። Prices times is equal to units plus 1 means prices is equal to what? Prices times units plus 1 ይሆናል ማለት ነው። ስለዚህ compound assignment ይሄን ይመስላል። Compound assignment operators for example በፕሮግራም ነው እስኪ include our stream using the namespace study int main int a b is equal to 3 a is initialization b is equal to assign assign ተደርጓል value ስለዚህ a is equal to b a is equal to b means a plus is equal to 2 see out a return 0 what is the value of a means or the output of a is what የዚህ output ምን ይሆናል የሚለውን ነው የምናየው ስለዚህ a value የለውም b is equal to 3 ተሰጠናል a is equal to b ነው ተብለን a is equal to b means what a is equal to 3 ማለት ነው። a value 3 ነው ማለት ነው። ስለዚህ ታችኛው ኦፕሬሽን ላይ ስንሄድ እዚህ ጋር ማለት ነው እዚህ ጋር ስንሄድ a is equal to a plus 2 ማለት ነው። what is a? a is 3 because a is equal to b a እና b ኩላቸው ስለባል ስለተባል 3 እና 3 ለማን ትሆናለች? ለ a ትሆናለች። ይሄኛው ኦፕሬሽን a is equal to a plus 2 ማለት ነው። ስለዚህ a is equal to 3 plus 2 5 what is the output? the output is what? 5 አምስት ይወጣል ማለት ነው። logical operations እንግዲህ ስለ compound assignment operator እንደዚህ አይተናል። logical operators የምንላቸው in c++ እነማን ናቸው ነው። እነዚህ እንግዲህ and or and equivalents and not equal to እነዚህ logical operator ብለን እንወስዳቸው። and or not የሚሉት እነዚህ logical operation in c++ እንላቸዋለን። a and b is equal to a and b a or b is equal to a or b as a equal ይሆናል equal ይሆናል b means a equal to b a not equal to b is a not equal to b ማለት ነው። ስለዚህ እነዚህ and or and not የሚሉት logical operator in c++ እንላቸዋለን። compute the value of the following logical expression next slide ላይ ማለት ነው። እስቲ እነዚህን compute እናድርግ ማለት ስለዚህ integer int i is equal to 10 int j is equal to 15 int k is equal to 15 int m is equal to 0 ሰሜን ኮለን እነዚህን እስቲ compute እናድርግ። if i is less than j and j is less than k
It is true all force የሚለውን ነው መልስ የምንሰጠው logical operation ስለሆነ ማለት ነው። ስለዚህ logical operation የምንላቸው and or and not የሚል ስለሆነ ማለት ነው። ስለዚህ what is i is 10 10 is less than j what is j is what the value is 15 10 less than 50 is this true all force 10 less than 50 false false የመጀመሪያ false ይመጣል j is less than k what is j j is 15 15 is less than k k is 50 15 is less than 50 is false false and false is false ይሆናል ማለት ነው መልሳችን in operation in and operation ላይ ማለት logical operation ላይ if i is not equal to j or k is less than j ስለዚህ i is not equal to j is true or k is less than j is false true or false is equal to true ይሆናል ማለት ነው in logical operation true የሚለው መልስ ይሆናል ማለት ነው if j is less than or equal to k j is less than or equal to k true or j i is greater than k false true or false is equal to true ይሆናል ማለት ነው if j is equal to k a j equal to k j na k equal na chelenal 50 equal to 50 true and m is 0 m is 0 true and 0 0 means false ስለዚህ false ይሆናል ማለት ነው false ይሆናል if i is true if m or j and i m is 0 or j is 10 j is 15 i is 10 ስለዚህ ምን ሆነ true የሚለውን መልስ ይሰጣናል ማለት ነው ሰላም በያላችሁበት ሰብስክራይብ እንድታደርጉ ያላደረጋችሁ ከሆነ እንዲሁም ሼር ላይክ በማድረግ ለሌሎች ጓደኞቻችሁ እንዲሁም ለሄንን ትምህርት ለሚማሩ ጓደኞቻችሁ እንዲደርሱ ለማድረግ እንድትተባበሩ ነው ሰላም በሌላ ጊዜ እስከምንገናኝ ድረስ ሰላም በያላችሁበት